የሚያስደልኝ እሱ የሚረዳኝ እሱ ስራም ተያዘ አንድ ልጅ የሚያጣ ወንድ ልጅ እሱ ብቻ ነው ያለ እሱ ነው ሁሉ ነገር ቤት ኪራይ ከፍሎ ቀለቤን ችሎ የሚያኖረኝ እሱ ጎዳና ላይ መውደቄ ነው ዛሬ ግን ስኳር አለብኝ ደም ግፊት አለብኝ እኔም በሽተኛዋን ቁጭ አድርጎ እሱ ጤነኛውን ሽልክ ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም እመኝላችኋለሁ። ቀደም ሲል የተመለከታችኋቸው የአርቲስት መስፍን ጌታቸው እናት ናቸው። ባለፈው በብሔራዊ ቲያትር በተደረገለት የሻማ ማብራት እና የሽኝት እንዲሁም የማስታወሻ ፕሮግራም ላይ ያቀረቡት በጣም አንጀት የሚበላ ቃለ መጠይቅ ነበረ። ምሳ ሰጥቶኝ ቡና ጠጥቶኝ ነበረ። ልጄ እንደሴ ጎንበስ ቀና ብሎ ቤቱን ጠርጎ እቃ አጥቦ ከኔ ጋር ብዙ ለፍቷል። ከኔ ጋር በጣም ለፍቷል ልጄ በደህንነት በችግር እንደገና ማታ ደግሞ እግሬን አጥቦ ጉልበቴ እሱ ነበር የሚያስተኛል። ያው መቼም ብዙዎቻችን የእናት ነገር አይሆንልንም። መስፍኔ እንግዲህ እንደ ሰማችሁት በዚህ መልኩ ነበረ ያደገው። እናቱ በአሁን ሰዓት እንደተናገሩት እንደሰማችሁት የስኳር የደም ግፊት ህመምተኛ ናቸው። እሱ ነበረ የሚረዳቸው እና በአሁን ሰዓት ደግሞ ያው እሱ በህይወት ስለሌለ ጭንቅ ውስጥ ገብተዋል፣ ችግር ውስጥ ገብተዋል። ስለዚህ እንዳንረሳቸውም እንደ ማሳሰቢያ ነው። በተጨማሪም ከእናቱ መስፍን ምን አይነት ሰው እንደነበረ መስማቱ መልካም ነው ብዬ ስላሰብኩኝ ነው ይህችን አጭር ቪዲዮ እንድታዩት የጋበዝኳችሁ። ለሱ መናገር በጣም ቃላት ያንሰኛል። ጥሩ ልጄ ነው፣ ሰው ይወዳል በጣም። ስለ አገሩ ስለ ፍቅር ነው የሚያስተምረው የሚሰራው የሚጽፈው። ስለ አገር ስለ አንድነት ነው። እሳት ረመጥ ነው ሆዴ ውስጥ የገባ በስተርጅና መጦራዬን ሰጠኝ መስፍን መጦራዬ። እንግዲህ መስፍን በዚህ መልኩ በኮሮና እንደ ቀልድ ህይወቱ አልፏል። እጅግ ነው የሚያሳዝነው። እናት እንደዚህ ስትሆን ማየት በራሱ በየቀኑ በሽታ የተባባሰ መጥቷል። እንግዲህ ከዚህ ብዙዎቻችን እንማራለን ብዬ አስባለሁኝ። እንግዲህ ለመስፍኔ ነፍስ ይማር ነው ምለው። ፈጣሪ ልፋትን ጥረትን አይቶ መልካምነትን አይቶ እረፍት በቀኙ እንደሚያውልህ ባለሙሉ ተስፋ ነኝ። ወደሚቀጥለው መረጃ ስወስዳችሁ ዛሬ እንግዲህ ትላንትና ሶሻል ሚዲያውን በሰፊ ተቆጣጥሮት የነበረው ይህ ምስሉ ላይ የምታዩት የእህተ ማርያም ወደ ግብርና መግባት ነው። እህተ ማርያም የምታስታውሱ ከሆነ ከእስር ቤት እንደወጣች ዳቦ ቤት ነበር የከፈተችው። ከዛ ደግሞ አሁን እንደገባኝ ከሆነ እንደዚሁ ልብስ ቤት ከፍታለች። ነገር ግን እንደዚህ ያነጋገረው በጣም የዚህ የግብርና ጉዳይ ነው። ወደ ሽንኩርት ማምረት፣ ቃሪያ እንዲሁም የተለያዩ አትክልቶች ማምረት ገብታለች። ለራሳቸው ጥቅም ነው? ለእሷ ለራሷ ነው ወይስ ለገበያ ነው የሚለው ትንሽ ግልጽ አይደለም። ለማንኛውም በዚህ መልኩ ወደ ግብርና ገብተዋል። እህተ ማርያም ገብታለች። እንግዲህ በጣም አነጋጋሪ ስለነበረ ብዙዎቻችን እንግዲህ ተጨንቀዋል። ገበያ ላይ የሚሸጥ ከሆነ እንዴት ነው ይሄ ነገር የሚልም የተለያዩ ኮሜንቶች አንብቤ ያለው። ለማንኛውም እስቲ እንግዲህ የተከታተልን ያለውን ነገር እናቀርባለን። በመጨረሻም ለኢትዮጵያ ቴሌቪዥን
ዜና አንባቢው ባለ ወርቃማ ድምፁ ጋዜጠኛና ገጣሚው ሰለሞን ኃይለ ኢየሱስ ተሞሽሯል። መልካም የትዳር ጊዜ፣ የጋብቻ ጊዜ እንመኛለን ከአዲስ አበባ። ሰለሞን እንግዲህ ኢቢሲ ላይ በተለየ በሚያምር ድምፁ ብዙ ዜናዎች ያሰማ ታዋቂ የዜና አንባቢና ገጣሚ ነው። መልካም ትዳር እንመኛለን። የአብርሃም የሳራ ያድርግልህ። እንግዲህ ለዛሬ ያዝንላችሁ መረጃ ይህን ይመስላል። አዲስ አውቶሽንን ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሆኑ። ደግመን እስከምናገኛችሁ እስከማገኛችሁ ድረስ በጤና ቆዩልኝ። ራሳችሁን ጠብቁ። የነገ ሰው ይበለን። ጤና ይስጥልኝ።